Yer ben elinde Zalep gelçe በጣም ወድሻለሁ። ድብ ቤተሰቦች ሰርጋችንን ባንድ ቀን ለማድረግ አስበናል። እንዴት አስባላችሁ? ስለዚህ ጉዳይ ኮሜንት ላይ አሳውቁ። ኩራት ነው ለናት ላባትሽ፣ ኩራት ነው ለናት ላባትሽ፣ ለናት ላባትሽ፣ ኩራት ነው ለናት። ሰላም ውድ ቤተሰቦቻችን እንደምን ቆያችሁ? ዛሬ እንግዲህ በድጋሚ ተመልሰናል። ዛሬ ደግሞ ምንድነው የምንሰራው? ፍራንክ አይደል? ብሎግ ነው ዛሬ የምንሰራው። አዲስ ሰው እናስተዋውቃችኋለን። ያ ሰው ደግሞ ማን ነው? እየሄድን ነው ራሱ። እየሄድን ነው። ውድ ቤተሰቦች እንዴት ናችሁ? ዛሬ አዲስ ግራ ይዘን መጣን። እንዴት ናችሁ? ሰላም ታሰጥ። እንዴት ናችሁ? ያው እንግዲህ ዛሬ ልናስተዋውቃችሁ ያሰብነው ሰው የኪያ ጓደኛ ነች። እቺ ውብ የሆነች ቆንጂዬ እንስት ይባላ እንስት ቆንጂ እንስት ግን ካኒና ከሷ ፋሚሊያችንን ጆይን አርጋለሽ። ያው በጣም ከብዙ ጥያቄ በኋላ ማን ይበቃ እንዴ? ቤተሰብ መቀላቀል ፈልጋለሁ፣ ኪዳም እሷን መቀላቀል ፈልጋለሁ ሲል በቃ እነዚህ ልጆች ከሚቸገሩ ግን እሷን ቢብላ ነበር ነው ሰምናል። ቢብላ ነበር በጣም አስቸግራን ነበር አልመጣም ብላ። ለምን እሷንሽ መግባት አልመቻት ብሎ ኧረ በቃ እና እውነት ነው የምናገረው ነው አልመቻት ብሎ ነበር ግን እውነት ለመናገር እና ደግሞ በጣም የኔ አርናቂ ነበረች። እና በኪዴ በኩል ስታገኘኝ የመጀመሪያ ቀን እንዴት ጥልጥል ብላ እንዳቀፈች ሀሴት ነው ተሰማት። ፈጣሪ ከእርዲ ጋር ሊጣሉ ነበር ልባት ሰብራሊ በዛ ጊዜ። እኔ እንደዛ አላረግም፣ እኔ እንደዚህ አላረግም። እኔ እህቴ ናት ምንም አታረግም፣ አምናት አለው ታምነኛል ስላለ አኪያ በፍጹም ታውቂያለሽ እንደማለው ሊያጣለን ፈልጎ ነው። ግን ምን እንዲሁም ማለት ነው ከእኔና ከእርዲ አበልጥ አሪ ዮርዲ ኦብቪየስሊ ኦብቪየስሊ ጋርሽ ያ ዮርዲ ነው በጣም ጋር እና ቀላል ነው። እሺ እኛን ወደዱት ቆንጆ ሚስት ነው አለች። ቆንጆ የሚስቱ ነው ሚስት ናት ያንተ ናት ከተላለህ ባናቅ ኖሮ አናምነውም ነበር ነው ሰመናቀ ባናቅ ኖሮ። ውድ ቤተሰቦች እንግዲህ መሳዛ እንገባበዛለን ማለት ነው። ግን ካሜራው እየጨለመብን ነው እንግዲህ ፈጣሪ ይሆነና ማል ማል የሚሆነውን በነገራችን ስክራች እንግዲህ በጣም ይገርማል። በጣም ኮራ ኩሩ ኢትዮጵያዊ ብንኖር እና ድብ ቤተሰቦች ሰርጋችንን በአንድ ቀን ለማድረግ አስበናል። እንዴት አስባላችሁ? ስለዚህ ጉዳይ ኮሜንት ላይ አሳውቁ። እንደዚህ አይነት ጉዳዮች ሰርግ ሊበላ አስበናል። እኔ እንደዚህ ነገር አይመችም። ለቅርቡም ባይሆን እኔ እንደዚህ ነገር አይመችም። ያው ሀይዲ እኔ ወጪውን ሸፍናለሁ። አምስት በሬና ኢየሱስ ሁለት ግልገሎች ነው። ግልገሎቹ ይሄው እዚህ ጋር አንድ በሬ አለ። አርደ ነው አራጁ ነው አራጁ ገስተትማ አንደግስ ገስተትማ አራጁ ገስተንማ አንደግስ። ውድ ቤተሰቦች እንደዚህ አይነት በጎች እንደዚህ አይነት ግልገሎች ባሉበት እንግዲህ እኛ ደግሞ በጎች እና ከብቶች ማግባት ሀሳብ የለንም የለንም። እኛን ከገባችሁ በምን እኛ ደግሞ ከአራጃችን ምንም ጥያቄ እና ጀመር ለወንድ ልጅ ታውቃላችሁ፣ ወንድ ልጅ ከጉማሬ መለስ ካለ በቂው። እሱ እኮ ነው ችግሩ። ለሴት ነው ቁንጅና። ኧረ መሬቴ ሰንድ ችግሩ። ወንድ ልጅ ቆፍጠንጠን በቃ ቆፍጠንጠን። ኧረ ኧረ ይሄን ቆፍጠንጠን በቂ። በቃ እንደዚህ ዊኬንዳችሁ ላይ ምክር የምንሰጠው ነገር ወክ አድርጉ። ተባብራችሁ እንደኛ ወክ አድርጉ። በቃ ደስ የሚል ነገር የምር። እኛ እኮ ካፌ ስንገባ በቃ ስክክብ የሚያደርጉን መቅረጽ ምናምን እያሉና ይሄ ለምደ ነው አልበቃ ወክ እና ወክ ያበደ ነው ልነግራችሁ አልችልም። ከ የኪያ ጓደኛ እንዳትሰጠኝ። ውድ ቤተሰቦች እንግዲህ የኪያ ጓደኛ እሱ እኔ ግን በጣም ነው የምትገርሙኝ። እንደዚህ ስትሉ ሞራላችሁ በቃ ለምዱ እንደዚህ የምትሉት ሚስታስ በል ሚስት እንዳታሰጠኝ ምናምን እዚህ አጠገባ ቁጭ አድርግ። ቆይ ስልክ እያወራች ስለሆነ ነው እኔ አሳያለሁ። እና የኪያ ጓደኛ እሷ ነች፣ ተዋወቋት። ከዚህ በኋላ እንግዲህ አንዳንድ ልጆችን ላይ እንደምትኖር ተስፋ አደርጋለሁ። ከተመቻት ግን ዮርዲ ከሌለች አልመጣም። አይ ነው በሬ ከሌለውማ ምንም ጌታ ሆይ ኧረ ዝጋፍ። እንደዚህ አይነት መቀባጣ አያስፈልግም። ኧረ እባክህ ሌላ የለም። እኔ ነኝ ያስተዋወቅኩት፣ ባይዘ እኔ ነኝ ያጣበስኩት። እና ያው ላይፋቸው ሰምሮ አምሮ አሳዝለዋለሁ። ሊያዝላት ነው ተቀጥቶ ሊያዝላት ነው እና ያው ሊያዝላት ነው።
የምር ይዘናል ይዘናል ከፈለ ስለስለይ ነው ከፈለ ሩጭ ከባር ገብሬ ታላ አራተች ያያል አትኪ ሊያዝ ላይ ነው ማነው አስሎኛል ወሬ ከባር ልጅ እንታም ሰኪሎ ኮሪንጅ አረ ነበሬ በሬ ነው የተሸከፍኩት ተመልካቾቻችን አረ በቃ ወሬት ነው ወሬት ነው ካሜራ እጅ ያለው እኔ አራዝ ልጅ ወይኒ ታላ ታላ አሁን ደሞ ቀፋት አሁን ደሞ ልትቀፋት አፈሽ ከፈሽ አው ያሽከልክራት አይደለም አይደለም ክፍ ክፍ እንዴት ነው እንደዚህ እንደዚህ ከዝር ከግሮ ከግሮ ከግሮን ምቃ አራችለት እስኪ ሞክር ትችለኛል በስራት ስሎ ሞሽን አርክ መስመር ተይዟል ከጥቂት ዛሬ የለም እንዲህ ነው ጋር የምር የከፋኝ ነው በጣም የከፋኝ ነው መብሎ ያጣርቶ መብሎ ያረጋግጥ እንዳል ማርያም ራትና ምሳ መብላታችን አይቀርም ግን ውስጥ ላይ በጣም ይቸልማል ለዛ ነው እና ያ እንግዲህ የማዳም ቅመሞች ግን እንደዚህ አቅፎ አላሽከረከረኝ እውነት ያሽከረከረኝ እንዴት እንደዚህ በሁለት ወር ማርያም ብትል አሽከረከራት ጣላት ጣላት እባክሽ ጣላት ደስ ይላል ሪሲዲንግ ጀምሯል አንሳችሁ እንደዚህ እነዚህ ቆንጆ ጥንድ አይክፋሽ እኔ ከፍቱኛል ሰምቺ በቃ አይላውታ አበባል መንገድ ላይ መንገድ ከፍቱኛል ለይ ደግ ማረጋ ይቻል ሙክሻ ደግ ደግ ከፍሽ ኪዲ ነው የሚመጣው ነው ያው ግን ግዜ ባለ ወሮሩ ምክንያት ትላል እኔ እየበደሉኝ ነው እና የእውነት እኔ ዛሬ በጣም ደስ ብሎኛል በቃ አሁን ምሳንም ለምር ውድ ቤተሰቦች ገብተን ከአሪፍ ከሆነ ካሜራውን ቀርጻለን ካልሆነ ግን አጭር ቪዲዮ ነው ለቀልቅ ያደረጋል እንድታውቋት ነው እሷ ያኪያ ጓደኛ ነች ከዚህ በኋላ በቪዲዮችን አብራት ትኖራለች ማለት ነው እኔ ደግሞ ያሄድ የምስተነኝ እኔ ደግሞ ሳፍከኛል አንስ ነው በቃ ለክ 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 ሰርፕራይዝ ያላችሁኝ ማለት ነው ሰርፕራይዝ ይሰራልኝ ግን ሰርፕራይዝ ትልቅ ነገር ነው የምፈልገውና በደንብ ተዘጋጅተንበት ሲሆን ደስ ይላል አንዴ ይሄን በደንብ ተዘጋጅተን ተመለስ ቤተሰቦች ይጠብቁን ለማለት ያለው እና አዲስ ሙስታክ ይቻለው አዲስ ሙስታክ ይቻለው ሰብስክራይብ ላይክ ሼር ማድረግ